አሳብዳታለሁ። ኦኬ ታሳብዳታለህ። አባቷን አስገደልኩ። አባቷን አስገደልከው? እናቷ አጠፋች። እናቷን አጠፋት። እሷ እንቅልፍ የላትም። ኦኬ ታለቅሳለች። ትዳሯንም ልበትን ፈልጋለሁ። ልትበትን ትፈልጋለህ ትዳሯ? ለሊት ከቀን እንቅልፍ የላትም። አባቷን እንዴት ነው የገደልከው አንተ? አባቷን አስገደልከው? የሚወዳትን አባቷን ወስደው ከቤት ገደሉት። ገደሉት ያረከው አንተ? እናቷ ደግሞ ጠፋች። እሷን ደግሞ አንተ ማሳበድ ትፈልጋለህ? በናዝሬቱ ጌታ በኢየሱስ አዛለሁ። አውት! የገደላችሁ አሁን ተገደለ። አሜን። አባት ሽት ነው ያለው ሞቷል። እናት ሽት ለሞት ጉድጓድ የቀፈረላችሁ ራሱ ገባ። አሜን። አሳብዳታለሁ። ኦኬ ታሳብዳታለህ። እና አባቷን አስገደልኩ። አባቷን አስገደልከው? እናቷ አጠፋች። እናቷን አጠፋት። እሷ እንቅልፍ የላትም። ኦኬ ታለቅሳለች። ፈለገች ወንድሟ ያናት ልታሳብዳት ትፈልጋለህ? ትዳሯንም ልበትን ፈልጋለሁ። ልትበትን ትፈልጋለህ ትዳሯን? ለሊት ከቀን እንቅልፍ የላትም። እንቅልፍ የላትም። ይሄን ሁሉ ያረከው አንተ ነህ። አባቷን እንዴት ነው የገደልከው አንተ? አባቷን አስገደልከው? የሚወዳትን አባቷን ወስደው ከቤት ገደሉት። እናቷ ያረከው አንተ ነው። እናቷ ደግሞ ጠፋች። እሷን ደግሞ አንተ ማሳበድ ትፈልጋለህ? ሞት ይታያል፣ ይመጣል። አባቷ ማታ ይወስዳታል። ስለዚህ አሁን ጨርሰሃል አንተ። ይህን ሁሉ ያረከው አንተ ነህ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። ፋው አውት! ሂድ፣ ትታሃት ሂድ። እግዚአብሔር ይገስጽ። በኢየሱስ ስም ትንቢት እናገራለሁ። አሜን። የገደላችሁ አሁን ተገደለ። አሜን። ለሞት ጉድጓድ የቀፈረላችሁ ራሱ ገባ። አሜን። በኢየሱስ ስም አንሳት። ትንሽ እህቴ አይዞሽ። ያው ያለችበት ቦታ ጠፍቷታል። አይዞሽ። ማን ነው ስምሽ? ሮማን ይባላል። ሮማን ከየት አገር መጣሽ? በቅርብ እዚህ ደብረ ዘይት ነው ያለሁት። አሁን እዚህ ነው ያለሽው? አባትሽ የት ነው ያለው? ሞቷል። እናትሽስ? እናቴ አባቴ ጋር ተወስዳ አባቴ ሞቶ እናቴ ተመታለች ይባላል። አጣናት፣ ፈልገን የለችም በህይወት። ማይ ጋድ። ይሄ መንፈስ ዛሬ ተመታ። እጆቻችሁን አንሶ ገዳይ መንፈስ በሎ። ገዳይ መንፈስ ተገደለ። ተገደለ በኢየሱስ ስም በሉ። በኢየሱስ ስም ዛሬ ሞተ። አሜን አሜን። አይዞሽ ሮማን፣ ተነሺ። ካሳ አለው ላንቺ። አሜን። አይዞሽ። ጌታ ኢየሱስ የተባረከ ይሁን። ምን ናት እና እስቲ አይዞ ወንድሜ። የት ነው የምትኖሩት አሁን? እዚህ ነው የምንኖረው። ከዚህ ከዝዋይ ነበርን፣ ወደዚህ ተቀይረን መተን ነው። ወደዚህ ቀይራችሁ መጣችሁ? ልጃችሁ ነው? አዎ ልጃችን። ምንድን ነው አንተ የምትሰራው? መሀንዲስ ነኝ። እሷስ? እሷ ለጊዜው በፊት ሰራ ነበረ። ያው አዲስ ሀገር ስለሆነ ለጊዜው ስራ የለም። መንፈሱ የሚለውን ሰማህ? አዎ ሰምቻለሁ። አይዞ እሺ። እሺ ከዚህ በኋላ መጽናናት ይሆናል። ሰላምሽ ይመለሳል። እግዚአብሔር ካሳ አለው ላንቺ። አሜን። እስኪ አሜን በያ። አሜን። ጌታ ኢየሱስ ክርስቶስ ካንቺ ጋር ነው። አሜን። ጠላትሽን ይበቀላል ጌታ። አሜን። የሚገርመው ነገር እነሱን ሁሉ ከጨረሰ በኋላ አሁን ተረኛው አንቺ ነበርሽ። አንቺን አሁን መግደል ነበር የሚፈልገው፣ ጌታ ግን አንቺን ታድጓል ዛሬ። አሜን። እንኳን ደስ አለሽ። አሜን። ሚስትህን ነጻ አውጥቶልሃል። አሜን። እግዚአብሔር ይመስገን። ደስ ብሎሃል? እኔም ትንሽ ያስጨንቅብኛልና ዝም ብሎ ነጫ ልጸልይ ለፈልግ ነው። ቢኮዝ ኦፍ እሷ ላይ ያለው መንፈስ ነው። እሺ
አሜን ነጻሉ አሜን ወንድሜ አንተ ብዙ ብዙ የተያዘ ነገር አያለሁ አንተ አሁን ይሆናል ብለ ለስራው እንደ ተለየው አይደለም ነገሮች ወዳንተ እየመጡ ያሉት ትክክለው ሪቨርስ ነው እንዴ ዝም ብሎ ነው እንጂ ገብተም ምትወጣው ነገሩ አንተን ሳትስፋይ የሚያረግ እንዳለ ነው ይገባሃል እጅ ላይ ምንም ጠብታ ነው ማየው እንደዚህ የጠብታ ያህል ነው ማየው ሳትስፋይ ኦ ራሚያ ካቱብራ አንተ ዛሬ በኢየሱስ ስም አንተን ፈታለሁ አሜን ኢየሱስ ክርስቶስ የተባረከ ይሁን አሜን ሹሚ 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 የሚባል ሰው የት ነው የምታቀው ምክንያቱም ኮንስትራክሽን የሚሰራ ሌላ ሰው ያለው አው ሹሚ እንዳንተ አው ሹሚ yes you are binded አንተ ሊሚት ታደርጋለህ እኔ በቁልፍ ከፍታለሁ አሜን እግዚአብሔር አምላክ አሜን ቆይ አንድ ነገር ልንገራችሁ ጨለማ ዓለም ላይ የሚሰራውን ነገር ልንገራችሁ አቃ እኔ አንተን ታቀኛለህ አን እኔ ግን አንተን አላቀኝም አታቀኝም ያ ታንክ ዩ ምክንያቱም ስለ ሹሚ ማቀው ነገር የለም አንተ ኮንስትራክሽን ውስጥ ሰራለ ዛም ይሰራ ሰው ሹሚ የሚባል ሰው አየው ያ ሰው አንተም ሰራውን አይነት ሰው የሚሰራ ነው አንድ ነገር ላስረዳችሁ ለናንተ ላንተም ላንተም ጨለማ ዓለም ውስጥ የሰዎችን ዴስቲኒ ለራሳቸው የናንተን ዴስቲኒ ወስደው የራሳቸውን ደግሞ ማይረባውን ዴስቲኒ ለናንተ መስራት መስጠት ይችላሉ እንዴት በሉኝ everyone of you have your own star እያንዳንዳችሁ የራሳችሁ ኮከብ አላችሁ የራሳችሁ የጨለማው ዓለም ውስጥ ደጋሚ ያንተን ስም ካገኘ ከስምህ ውስጥ ኮከብህን ያወጣዋል ያንተን ኮከብ ነው የሚጥላቸው ወይም ለሌላ ሰው ይቀይራቸዋል ያን ጊዜ ሰውየው በማይፈልገው ህይወት ውስጥ መኖር ይጀምራል አንዳንድ ሰው ስራ ጀምሮ ይሳካልኛል ሲል እንዳይሳካለት የሚያደርገው ነገር ምንድነው ካላችሁኝ ያ ሟርተኛ የሱን ኮከብ የቀየረውለታ የሰው ህይወት ነው የሚኖረው የሰውን አይኖርም ሲጆቻችሁን አንሶ በናዝሬቱ ጌታ በኢየሱስ ስም ትልቅ እንዳትሆኑ ታቃላችሁ እኮ ትልቅ እንደሆነ አንዳንድ ሰው ትልቅ ነገር እንዳለው እርግጠኛ ነው እኔ ሳልነግረው በፊት ከባድ ነገር ግን እንዳለው ነገር አይደለም የሚኖረው እታች ነው የሚኖረው ለምን ካል ኮከብ ተይዞ ነው ዛሬ በናዝሬቱ ጌታ በኢየሱስ አማኝ ካለ አሜን የናንተን ኮከብ በኢየሱስ ስም ለቀቅኩ ተሆን አሜን አንተ እንደዚህ ነህ ይሄንን አመነ ከሆነ ዛሬ የ2015 ነው በ2015 ወደ ከፍተኛ ደረጃ የኮንስትራክሽን ደረጃ የሚያሳድግ ክብር ያገኛል አሜን ምክንያቱም ማኒ ካምስ ኮከብን ፈትቻለሁ አሜን ፋይ ታንክ ዩ ጂሰስ ተፈታ ብዙ ስጦታ ሚሊየነር ነው የምትሆነው አትያዝም አሜን ተፈተሻል ይሄ ቤት ተፈቷል ደስ ይላችሁ ለጌታ ክብር እየሰጣችሁ በሰላም ትሄዳላችሁ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።